በቃ ህይወት በቃ አስጠላኝ እኔ ዋጋ የሌለኝ ሰው ነኝ ይላሉ። እዚያ ሄዶስ ምን አለው? ዝም ብሎ እዚህ ላይ ተቀምጦ ይግዳ ቢቸጋገረ የት ነው አይ ልጅ ይሄ ሶፍት ነው የሰጠው ታይታቸዋል። ይሄ ሶፍቱስ የመስፈኔ ላብ ነው ተጠርጎ የተሰጠው። እንደዚህ በሶፍት ላቡ ጥርግ ያደርግና እንካ ብላ ይለዋል። ጀለስ ላቅላቅላቅ ልና ቤት ሄዶ ዳቦስ ከቶ እንደ ሳንዱች ይብላው እንደ እንጀራ ተጠቅመው ወጥ ይብላበት ምንም እናውቀው ታሪክ የለም። ብቻ ታሽኖት መጥቶ ሊመሰክር ሄዷል። አጋንንቱ አለፈልፍ ብለዋል። እንዳንተ የምትለፈልፈው እስቲ አስጮሃ እኛ እንደፈለግ እናደርጓል። ከፈለግ እንዴ ከፈለግ እንዴ የምን አባል ነው? ይህ ሁሉ ብር ምንድን ነው? የምን አባል ኢሉሚናንቲ አባል ስትሆን በቃ ይከፈልሃል። ኢሉሚናንቲ በቃ ምንም የተለየ ነገር ማለት በቃ ኢሉሚናንቲ አባል ነው ማለት ይገብቶ ባለሀብቱኝ ራሴን ከብሬ ቤተሰቤን አክብሬ ራሴ በልጽጌ ምናምን በሀብት ተንበሽብሼ የሚል አይነት ሳቤ ያለው ሰው ገና በቁሙ ሳይሞት የሞተ አታስረጂ። ለማስረዳት አትሞክሪ። ስራ ስራ ነው እባክሽ። ስራ መረጭ። ይሄ ስራ ምን ማለት ነው? እንዴ ስራ ነው ይኮን በቃ። አንቺ ገፈሪ ማለት ነው እንዴ? ለምን እንደዚህ አይነት ሁሌም ቢዝነስ አለ እንዴ? አው ድፍረቷ ነው የሚገርመው። ድፍረቷ ኦንላይን ቢዝነስ ነው ይሉምና ስራ እኮ ነው ምንድነው እያለች የምትናገርበት መንገድ እጅግ በጣም አናዳጅም በቃ የሚያስቆጣ ነገር ነው አይደለም ለሱ። ጤና ይስጥልን። ይህ ቤተቃና ቲዩብ ነው። ቤተቃና ቲዩብን ሳብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ እያልኩኝ ዛሬም ለእናንተ ይጠቅማል ያስተምራል ያልኳችሁትን ቪዲዮዎች ይዤላችሁ መጥቻለሁ። ሰብሰብ አድርጌ ይዤ መጥቻለሁ። አብራችሁኝ ዘና ትላላችሁ፣ አብራችሁኝ ትማራላችሁ፣ ሀሳብ አስተያየታችሁንም ትሰጣላችሁ ማለት ነው። በነገራችን ላይ ሳብስክራይብ አድርጋችኋል? ሳብስክራይብ አድርገሻል እህቴ ወንድሜስ? መልካም፣ አይከፈልበትም። እሺ ሳብስክራይብ አድርጉ፣ ግን ለቀልድ ነው። ለማንኛውም ሳብስክራይብ ማድረጋችሁን አትርሱ። ለምን ለእናንተ አይከፈልበትም። ምንም የምትከፍሉት ነገር የሚቀንስላችሁ የሚጨምርላችሁ ነገር የለም። ለእኔ ግን ይጠቅመኛል። ላይክ ሼርም አድርጉት። ለምን ተደራሽ ይሆናለሁ፣ ለብዙዎች እንዲደርስ ይሆናል። መረጃው ከብዙዎች ዘንድ ይደርሳል ማለት ነው። ስለዚህ ሰብስክራይብና ላይክ ሼር ማድረጋችሁ እንዳትረሱ እያልኩ እያስታወስኳችሁ ዛሬ ለእናንተ ደግሞ ያስተምራሉ ያልኳችሁትን ቪዲዮዎች ይዤላችሁ መጥቻለሁ። አብረን እንከታተል። ዛሬ ፈገግ የምንልባቸው ቪዲዮዎችም አሉ፣ እንዲሁ አረግዜው ብለን የምናያቸውም ቪዲዮዎች አሉ። የት ነው ምን እየተሰራ ነው የሚለውም ነገር ብዙ ነገሮችን አሉ። ሰብሰብ የተባሉ ብዙ ቪዲዮዎች አሉና ስታዩ እንግዲህ ብዙ ነገሮችን እንደምታዩ ተስፋ አድርጋለሁ። ወደ ቪዲዮዎች እናልፋለን። የመጀመረው ቪዲዮ እንግዲህ እስኪ እንየው። ራሴን አጠፋለሁ ብለው ያውቃሉ? አራ ማረገው የኔ ጌታ ምን ይየው ነው ማለት እንደዛ ይላል። ብዙ የከተማ ሰው ያሳበ ደካማ በለውስ አሳቡ ደካማ ነው እሱ እንዲያሚስተው እውነቴን ነው። በቃ ህይወት በቃ አስጠላኝ እኔ ዋጋ የሌለኝ ሰው ነኝ ይላሉ። እዚያ ሄዶስ ምን አለው? ዝም ብሎ እዚህ ላይ ተቀምጦ ይግዳ ቢቸጋገረ የት ነው ላይ ደጅ ላይ ደጅ ነው ምን አለው? እኔ የሚገርም ነው እንግዲህ እኔ አባት እንግዲህ በጣም የሚገርም ነው። እንደው ራሴን አጠፋለሁ ብሎ ያውቃል የሚል ጥያቄ ኮሜዲያን እሸቱ የቀረበላቸውን ነገር የመለሱበት መንገድ በጣም የሚገርም ነው። ከዚህ ከዛ ሄዶስ ምን ያደርጋሉ አለው። በእርግጥ እውነት ነው። በዚህ ምድር ላይ ራስን አጥፍቶ በላይኛውም ደግሞ ምን ሊጠብቅ እንደሚችል እንግዲህ በዚህ መልካም ስራ ሰርቶ በላይኛውም ደግሞ በረከትን፣ ሰላምን፣ ለነፍስ ረፍትን ማግኘት ይሻላል እንጂ ነፍስን አጥፍቶ በራስ ጊዜ በራስ ላይ ነፍሰ ገዳይ የራስ ነፍስ ገዳይ መሆን ኃጢአት ነውና እንግዲህ ይህን መንገድ የገለጹበት መንገድ ኮሜዲያን እሸቱን እንዲህ ፈገጋስ ብሎ አስቆታል ማለት ነው። ሁላችንም ስቀነዋል። ያስቃልም ፈገግ የሚያስብልም ነገር ነውና መልካም። እስኪ እናስጨርሳቸው። በቃ ዋጋ የሌለኝ ሰው ነኝ፣ ማልጠቅም፣ ማረባ ሰው ነኝ ብለው ደብሮት አያውቅም። እውነት አላስበውም ጭራሽ። አዎ ተው እንዴ! ስንት እኮ አውሮፓና አሜሪካ ሀብታም ሀገር ያሉ ሰዎች እራሱ እኮ እንደዛ ይጨነቃሉ እኮ። እነሱ እኮ እንጨምር እንጨምር ነው እንጨምር እንጨምር እናድግ እናድግ ነው። እኔ እኮ እንግዲህ እነችን ሁለት ወሮችና እችን መሬት አልጣ ነው፣ ሌላ ጭንቀት የለኝም። ችና ለብሳትን መዳበሪያትን ባገኝ በወቅቷ ምን ምትላትን ነው እንጂ ጭንቀት የለብኝም፣ አልጨነቅም። ብዙ ሰዎች ይጨነቃሉ፣ ግድ በጭንቀት ታማወቃሉ። ሐኪም ቤት ድረስ በአልጋ ይዘናቸው ምርት ሰዎች አሉ በጭንቀት። እንዲህ ናቸው የአገሬ ገበሬ። እንግዲህ በዚህ አይነት መንገድ ነው ላቡን ጠብ አድርጎ ክረምት እንግዲህ ሶስት ወራትን ጭንቅ የሆነ እርሻው አለ። በጋ ላይ ሙሉ እርሻ ሲያርስ ይከርማል። ክረምት ላይ እርሻውን ይላል
ዘሩ ይዘራል ከዛ አረም አለ እንግዲህ ከዛ ጫዳ አለ በዚህ መንገድ ራሱንና ከተሜውን እየመገበ የሚኖርበት ሲስተም ነው እንግዲህ ሀገራችን አግኢትዮጵያ አግሪካልቸር አነች እንግዲህ አግሪካልቸር መግብርና መረነች አብዛኛው ተተዳደረበት መንገድ ስለዚህ ያገሬ ገበሬ በዚህ አይነት መንገድ ነው እንደሰጣችሁ ነው ተስፋ አትቆርጣለህ እንዴት ነው የሚለው ነገር አይ እንዴት ተስፋ አስቆርጣለሁ የሚል ነገር ያንዳንዱ እንደሰማችሁት ነውና ቆንጆ ምልከታ ነው አሁን ይጃችሁ የሚሄደው በጣም ገራሚ የሆነ ቪዲዮ ነው ምናልባትም ይሄን ነገር ቪዲዮ ሳቀርብላችሁ እንድንማርበት እንድንጠነቀቅበት ከሚል አንጻር ነው ጊዜው ምን ያህል እንደከፋ ጊዜው በምን ያህል ሰለባ እንደያደረገን እንደሆነ ብዙዎች ደግሞ ካለማወቅ እየጠፉ እንደሆነ እንድንማርበት ከሚል አንጻር ያመጣሁት ቪዲዮ ነው ያሁን የማስደምጣችሁ ኢሉሚናቲ ኦንላይን ቢዝነስ ነው ብሎ የመጣ ሰው እንግዲህ በቀጥታ እየሰማን ያለ ነገር ነው በርግጥ እንዴት ነው ተከለ ይሄን ነገር የታወቀ የሚለው ነገር አብረን እንከታተል በጣም ግን አዝኛለሁ እጅግ ጊዜው ምን ያህል ሰው በምን አይነት መንገድ እየተረደው እንደሆነ አላቀም እሺም ተፈጩ ፋታናልኩ በስም ነው ተፈጩ በስምክ ነው አይከፍተም ሌላ ነው ይሄው ምን አቁም ታይ ነገር የለውም በቃ ቴሌግራም በነገራችን ላይ ይሄ እንግዲህ ይሄ ፕሮግራም የሚያቀርቡት ዩቲዩበሮች ናቸው ማን ታማኝው ማን ነው ታማኝ የሚል ፍቅረኛሞችን ባለ ትዳሮችን እንዲሁም የተለያዩ ጓደኛሞችን በሚሄዱ ሰዓት ላይ ኢንተርቪው ያደረጉ የሚሰሩት ፕሮግራም ላይ ነው ይሄ ነገር የተከሰተው ማለት ነው በነገራችን ይሄ ነገር ሲሰራ ብዙ ነገሮች ደካማም ጠንካራ ጎንም አለ ብዙ ነገሮችን እያየንበት ያለ ነገር ነው ያንን ወደዛ መሄድ ፈልጌ አይደለም ማነው ታማኛው ብዙዎች በኃጢያት ውስጥ ወድቀን ከተዳራቸውን የማያከብሩ ጓደኛቸውን የማያከብሩ በቃ በኃጢያት ውስጥ የወደቀ ሁሉም ሰው በሚባል ደረጃ ያያየን እየሰማን ያለንበት ወቅት ነው ይሄ አንዱ አጸያፊ አንዱ መልካም ያልሆነው ነገር ይህ ነው በዛው ልክ ደግሞ እንግዲህ መልካም እሺ ከነኃጢያታቸውም ከነምናቸውም እግዚአብሔር አምላክ ተሸክማቸው የነበረ ግን ልጆቻቸውን ሁሉ በትነው እንዲለያዩ የሚያደርግ ደግሞ ሲሆን ለተለያየ እስከ እንግዲህ ምናልባትም ከቪዲያ ከቀረጻስ ጀርባ ራሱ ብዙ የህይወት መጥፋትም ሊኖር እንደሚችል መገመት አያዳግትም በቀረጻው ሰዓት ላይ የሚከናወኑ ነገሮችን ስለምናይ ከቀረጻ ጀርባ ደግሞ ነፍስ እስከ መጠፋፋትም የሚያደርስ ሊሆን ይችላልና ይሄ ነገር ጥንቃቄ ቢያዝበት መልካም ነው ላለው በተለይ ለዩቲዩበሮች ማለት ነው ነገር ግን ይሄ ቪዲዮ ካደመጥኩት ከተረዳሁት አንጻር ዛሬ ለእናንተ እንዳቀርብላችሁ ያስገደደኝ ነገር ቢኖር ልጅቷ የምትናገርበት የምትሰራው ነገር እጅግ በጣም ከኢትዮጵያን ማህነት በጣም የወጣ አይነት አካሄድ ስለሆነ ሐሳባችንም ሁላችንም ይሄን ነገር ሐሳብ ልንሰጥ የምንችልበት ስለሆነ ለዛ ይጀላችሁ መጥቻለሁ እስኪና አድምጠው አድምጡት ተከታተሉ ምን ምን ወኩም ታይ ነገር የለውም በቃ ቴሌግራሙ ቁልፍ ነው አፍጥኝ ፈተን ምን ያረጋግላችሁ ቴሌግራሙ ከፈጪው ምን ያረጋግላችኋል ሶሻል ሚዲያ እንዴ ቼክ እየተደረጋለሁ ስለዚህ ቴሌግራሙ ከፈጪው ቴሌግራሙ እሺ ሳውየው ኖ እኔ አይደለም አይወሱንም የሚያዩኝ አልገባም እዚህ ውስጥ ከፈጪው አፍጥኝ ኮምፒውተሩን ነው ላሳይከ አይሁን እኔ የማወራው ለከፈጪው አልከፍትም ከፈጪው ቴሌግራሜን አልከፍትም ፈጠን አርጊው ከፈጪው አልከፍትም ቴሌግራሜን ከፈጪው ፍቃድ በመጀመሪያ ደረጃ እንደዚህ አይነት ነገር ከፈጪ አትከፈጪ የሚደርስ ሲደረስ ችግር እንዳለ ያስታውቃል ችግር ሲኖር ነው ብዙ ጊዜ የተወሰነ ኢንተርቪው ካደረጉ በኋላ ኢንተርቪው ከተደረጉ በቃ ኢንተርቪው ለመደረግ ያው ትንሽ እንትን ካሉ በኋላ ከዛ ወደ ስልክ ፍተሻ በሚገባ ሰዓት አንደኛው ፈቃደኛ ንጹህ የሆነው ፈቃደኛው ነው ሲሰጥ አንደኛው አካል ግን ወይም ወንዱ ወይም ሴቷ በዚህ መንገድ ሲያቀማሙስና ችግር እንዳለባቸው ያመለክታል በዚህ ሰዓት ላይ እንግዲህ ክፈት አትክፈት ብዙ ጭቅጭቅ አለ ብዙ ንትርክ አለ ሲታይ ደግሞ የበለጠ ጉድ ይወጣል ማለት ነውና እስካሁንም የዚች ልጅ ጉድ እንግዲህ አብረን እንከታተለው ምንድን ይያለችን ነው ምንድነው ልትለን የምትፈልገው የሚለው ነገር ችግሯስ ምን ነበር የሚለውን አብረን እናያለን በጣም ያናደርሽ ነው ክፈቹ ቴሌግራም እኮ ነው ይሁን ቴሌግራም ቢሆን ካኔ የተደበቀ ነገር ያለው ቴሌግራም ውስጥ ነው ማለት ነው ብቻችን ስንሆን ከፈለክ ስልኩን ያዘው አይ ወኔ ነኝማ ይዋ በቃ ክፈች ስልኩን አልፈልግም ለም ክፈች እሺ ምንም እኮ የለውም በቃ ለምን ሰጠኝ የምን አባል ነው ይሄሉ ብር ምንድነው እዚህ ቢዝነስ ነው ስራ እኮ ነው ስራ ሰራሉ ይያልሽ እኔ ልጅት ይያርክሽ ነው ዲብርም ታመጭ ልጅት ምታሪጋት ያው ምን እንደ ቢዝነስ ስራት ይሄው የቢዝነስ ስራ በቃ እንደ ስራ ነው በቃ ስራ ነው ስራ ስልክ ነው እኔ ስራ እየሰራሽ ነው ይያልኩ አንቺ ልጅ ያርክሽ ነው ዲብርም ታመጭ እኔ ልጅት ይያርክሽ ቢ ነው ምን ማለት ነው እንደ ቆይ ተ ይሄው መጀመሪያ ቢዝነስ ስራት ያው እስቲ
ምንም ነገር የለውም እኮ በቃ ይስራ ነው ይሄ በቃ ስራ ስራ ኦንላይን ስት ድሮም ይሄ ኦንላይን የሚባል ነገር እኔን እየተመቸኛል ነበር ኦንላይን ላይ ነው እየሰራው ነው የምትይው እቺ ትያረክሽ እኔ ላይ እቺ ትያረክሽ ነው እንዴ ብር የምታመጪው ለማሳመን ተሞክሪያለሽ? እሺ ተረጋግተው መጀመሪያ። እኔ እኮ ስራ እየሰራሽ መስሎኝ ነው። ይሄው ስራ እኮ ነው ታዲያ። እሺ ስራ ሊሆን ይችላል ምንድን ነው የተፈጠረው? ስራ እኮ ነው ይሄ ይሄ ኦንላይን ቢዝነስ ነው። ቺት ያረጋግች ነው ብር የምታመጣው። እኔ ኦንላይን ነው እየሰራች። ይሄ ወንድም ተረጋጋው። ይሄ ያስገቡትን ብር ስክሪንሾት ነው የላኩት። ይሄው በቃ የተለየ ነገር እኮ የለውም። ለምንድን ነው አንተ እንደዚህ የምትሆነው? ስራ ሊሆን ይችላል። ይሄ ፎቶ ምንድን ነው? እንደዚህ አይነት ፎቶ ምንድን ነው? ምንድን ነው? ምንድን ነው? ወንዶች ጋር ፎቶ ችግራለ ይስራ አይደለ እንዴ? ምን ችግራለ? አው ስራ ነው? ምን ችግራለው? እኔ ልጅ ታርጎ ብር ማንጣት ስራ ነው? አይደለም። ስራ ነው ወይ? ንገሪኝ። እኔ ስራ ስትይኝ እኮ አምኜሽ ነው አይደለ? እሺ አሁንም መነኛ ስራ ነው ይሄ? እያየሁት እኮ ነው። በእኔ የማይሆን ነገር ለምንድን ነው? እሺ ቢያስ ለምን ልታሳምንኝ አትሞክሪ? በቃ ምንም አታውሪ አታውሪ በቃ ምንም ነገር አዳንጥ። ቢያንስ እንኳን ለምን ግን መስማት አልፈልግም። አልሰማሽም? በቃ አልሰማም። መስማትም አልፈልግም። እያዩት እኮ ነው። የማየውን ነገር ልታሳምኝኝ አትሞክሪ እኮ። መጀመሪያ ዳምጠኛ ምን እንደሆነ ሳትፈራ ሳትሸማቀቅ በድፍረት እንግዲህ የኢሉሚናቲ አባል ስትሆን ይከፈልሃል የሚል በገሃድ በእንደዚህ አይነት መንገድ እየተናገረች ነው ያለችው። እና አስቡት እንግዲህ ኦንላይን ቢዝነስ ነው ስትልም ቆይታለች። ኦንላይን ኢሉሚናቲ እንግዲህ ኦንላይን ቢዝነስ ነው እያለችም ነው። ምናልባት ይህንን የማያውቅ ግን ስለ ኢሉሚናቲ 666 የሰይጣኑ ይህ አሁን የመጨረሻው ዘመን ላይ የሚነግሰው የአሪው መንግስትን ያላወቀ እንዴት በዚህ ዘመን ላይ እንዴት በአንደኛው ክፍለ ዘመን ሰው ሊኖር ይችላል? እንኳን ይህ ህፃናት እንኳን ያውቃሉ። ለምን በየትኛውም ቦታ ላይ ስብከቱ እየተሰበከ ነው ያለና፣ እቺ ልጅ ግን አላውቅ አታውቅም ለማለት ምናልባት በየትኛው እምነት ውስጥ እንዳለች ባላውቅም፣ ነገር ግን ስለ ኢሉሚናቲ ስለ 666 ስለ አውሬው መንፈስ በእውነት እንደ ወንጌል ተሰብካ አታውቅም ወይ ለማለት እገደዳለሁ። ስለዚህ ይሄ ነገር እንግዲህ ይሄ እሷ ግን ምንድነው ኢሉሚናቲ ማለት ኦንላይን ቢዝነስ ነው ብላ ነው እንዴ? ጭራሽ እኮ ኦንላይን ቢዝነስ እዛ። ስለዚህ ይሄ ኢሉሚናቲ ገባችሁ ማለት ገባሽ ማለት ብዙ ነገሮች አሉ፣ ብር ለመከፈል የሚያስደርጉ ነገሮች። በመጀመሪያ ደረጃ እግዚአብሔርን ያስክዳሉ። እግዚአብሔር የለም የሚል በጥቁር መንፈስ ጥቁር ውስጥ ጨለማ ውስጥ አስገብተው ብዙ ነገሮች አሉ። ከዛ በኋላ ሲሚሆነው ነገር በደም ውስጥ ያዋርሳሉ እርኩስ መንፈስን። እቺ ልጅ እንግዲህ ከሱ አልፎ ለብዙዎች ሸር ያደረገች ከሆነ ሌሎች ሰዎችን አባል ያደረገች ከሆነ ብዙ ተረማምዳለች። ጭራሽ ብዙ ቃለ መሐላ አድርጋለች ማለት ነው። እና በዚህ መንገድ ድርጊቷ ማንነቷ የተገለጠ ሴት ነች። ደግሞ ድፍረቷ ነው የሚገርመው። ድፍረቷ ኦንላይን ቢዝነስ ነው ኢሉሚናቲ ስራ እኮ ነው ምንድነው እያለች የምትናገርበት መንገድ እጅግ በጣም አናዳጅም በቃ የሚያስቆጣ ነገር ነው። አይደለም ለሱ ለሚሰማው አካል ሁሉ በሙሉ እጅግ በጣም ከባድ። አብሶ ደግሞ በኢትዮጵያ ላይ ኢትዮጵያ ምድር ላይ እዛ እየኖሩ አዲስ አበባ ነው የትኛውም ክልል ላይ በዚህ መንገድ እንደዚህ አይነት ነገሮች መስማት ኢሉሚናቲ ቢዝነስ ነው ብሎ መምጣት ይሄ በሚዲያ ላይ መታየት ምናልባትም ይሄ ነገር እኮ እንዴት ነው እንኳን አሁን ነገሩ ሁሉ ነገር ባረረበት ጊዜው ሁሉ ነገር በከፋበት የሚበላ የሚጠጣ በጠፋበት ጊዜ ብዙን ትውልድ ወጣቱን ወደዛ ሊያጎርፍ የሚችል ነው። ነገር ግን ነፍሱን ሽጦ ነው። ነፍሱን በዚህ ምድር አስቀርቷት ነፍሱ በሰማይ ያለችው እንኳን የእግዚአብሔርን አዳኝነት የእግዚአብሔርን ያለ የምትጠማ ነፍሱን በዚህ ምድር ቀብሮ ለመጣል የሚከድበት ርቀት እጅግ ያሳዝናል። እና እንደዛ አይነት ያሉትን ሰዎች እንዲሁም ፈልፍሎ ማውጣት ራሱ መልካም ነው፣ ጥሩ አጋጣሚ ነው። እንዲሁም እኔ ዩቱበሮች ዛሬ በዚህ መንገድ ሄዳችሁበት ያገኛችሁትን መረጃ ብዙዎችን የሚያነቃ ነው። ከእንደዚህ አይነት ድርጊት ሁሉም ሰው ሊጠነቀቅ ይገባል። ኢሉሚናቲ ገብቶ ባለሀብት ሁኜ ራሴን ከብሬ ቤተሰቤን አክብሬ ራሴ በልጽጌ ምናምን በሀብት ተንበሽብሼ የሚል አይነት እሳቤ ያለው ሰው ገና በቁሙ ሳይሞት ገና የዳቢሎስ የሆነ ዳቢሎስ እየፈተነው ያለ ሳይሆን ዳቢሎስ ሙሉ ምርኮኛ ያደረገው ሰው ማለት ነው። የ666 የሰይጣኒዝም አባል የኢሉሚናቲ አባል ሆኖ ገንዘብ ባለሀብት መሆን ማለት ምን ማለት ነው? አስቡ እንጂ
አው የተዋረሳቸውና በዘው ውስጥ ያሉ መልካም ቺሊ ካለማውቅ ወይስ ከማውቅ ብዬ ለማድ እኮ አይደለም ግን እሷ ምንድነው የምትለው ኦንላይን ቢዝነስ ነው ያለች እኮ ነው አባል በመሆን ይከፈላል እነስ ሌሎ ምናቲ በደንብ አልገባትም ያደረገችው ነገር እዛ ያደረገችው ቃለ መሐላ በደም የታጠበችበት ብዙ ነገር እኮ አለ እግዚአብሔር አምላኳን አስክዶ እግዚአብሔር የለም ብሎ አስምለው እኮ ነው ወደዛ ውስጥ ማተብ አስበጥሰው ይሄ ሁሉ ነው ሊፈጸም ይችላል ስለዚህ ኦንላይን ቢዝነስ ነው ብላ ልደልል የምትችልበት መንገድ ኢሉሚናቲ አባል ስትሆን ነው ብላ ዝምብላ በቀላሉ የምትታልፈው የሚታለፍ ነገር አይደለም ብዙ ነገሮችን አልፋ ብዙዎችን ወደዛ ውስጥ እየከተተች ያለች ነች ለምን በስክሪንሾት የተደረገው ሚላላኮ ብር ራሱ የሚታየው ራሱ እሷ ያስክ የምታስገባቸው ሰዎች የሚደርሳቸውን ሲልኩላት እሷም ስትልክላቸው የሚያሳይ ነገር አለ ይህ ማለት ብዙ እጇን ሰዳለች ብዙ እግሯን ሰዳለች ማለት ነው ብዙዎችን ማስተታለች ማለት ነው እና ለማንኛውም እሷ በአንድ በኩል አንድ ሰው ነች አንድ ግለሰብ ነች እግዚአብሔር ልቦናዋን ሰጥቶ ከመለሳት መልካም እግዚአብሔር ይመልሳት በዛው እንድትቀር አይደለም ፈልግ ነገር ግን ሌሎችን በዚህ አይነት መንገድ የምትታለሉ ካላችሁ ከእንደዚህ አይነት ነገር መጥፎ ድርጊት ከሰይጣኒዝም አባልነት ከርኩስ መንፈስ አባልነት ከመሆን ራሳችሁን ጠብቁ ለማለት ወዳለሁ የመጨረሻውን አሁንም እዚው አድምጣችሁ ወደሚቀጥለው ቪዲዮ ነው ከዚህ በላይ ምን ላዳምጥሽ እኮ ምን እንደሆነ ላስረዳ ምን ብዬ ልስማሽ አንይ ለይችት እንዴት እንዳርክሽ ቺት አርጋ ነው ሲምድን ነው ተፈጠረው ግራ ታላረኩም ስራ ላይ ሆነ ይችላል ባክ ረዳን ይሄውልህ ቢያንስ አንታስረዳው ይሄ ምንም ነው በርግጥ ቡዝ ከቡሶ ጋር እንደዛ አይነት ስክሪንሾት እየተላላከች ነው ማለት የሚያስገቡትን ብር ይልካሉ ፎቶ ነው የሚልኩት መስሎኝ ምን ይሄ ኦንላይን የሚባል ነገር እየተመቸኝ አልነበረም አይመቸኝም ታያልኩሽ እሺ ቢያንስ አንታስረዳልኝ እሺ አንዴ ተረጋጋና እኔ ላስረዳ ይሄው ለወንድም እስቲ ተረዱኝ ያለች ስለሆነ ምን እንደሆነ እስቲ እንየው ምን ብዬ ልረዳት ኮስቲ ቆይ ምን እንደሆነ ታስረዳን አንተም በስሜታይነት ነው ያለው ምንም አልረዳሽ እያዩት ባይኔ የማይው ነገር ናሺ ናሄል አስረዳክ ለቀቀሽ ምን ነው ታስረጂኝ ቆይ ላስረዳ ቆይ ተረጋጋም ጀመረ ተናገር ያ በቃ አባል ስትሆን ነው የምን አባል ኢሉሚናቲ አባል ስትሆን በቃ ይከፈልሃል ኢሉሚናቲ በቃው ምንም የተደገነ አው ማለት በቃ ኢሉሚናቲ አባል ነው ያልሽው? ቆይ ላስረዳ ቆይ ምንን ነው የምታስረጂ? ነገርሽኝ እኮ በቃ አይደለም ቆይ ነገርሽ ከዚህ በላይ ምን ታስረጂኛለሽ? ምንም ነገር አታውሪኝ በቃ ኢሉሚናቲ አባል ስትሆኑ ብር ይከፈላችኋል አለቀ ኢሉሚናቲ አባል ማውን ላይ ቢዝነስ እኮ ነው ይሄ እኮ ስራ ነው ይሄ ስራ ነው በቃ እኔ ሌላ እንት ማለት ስራ ነው ምንም ይሄ እኮ እትሽ ነው አባይ ሁሉ ኢሉሚናቲ ሰው ሳስገባ ብር ይከፈለኛል አለቀ በሱ እኮ ነው ነገር መሻፈነልክ ምን አንቺ አምሻል እንዴ ብርም ታወሪ እንደዚህ አርግሽ ነው እኔ ላይ ጥራሽ ይሄን አርግሽ ነው እኔ ላይ ብርም ታመጪው ለኔ ብርም ሰጪኝ የዚህ ነው እሺ ኩላን ታብይ ነው ንገረኛ ለምን ታዝኝ ለኩላ ለምን ሳታዝኝ ለምን አትቀሪኝ ልታስረጅኝ አትሞክሪ በቃ ምንም ነገር አታውሪኝ አታስረጅኝ ለማስረዳት አትሞክሪ ይሄ ስራ ነው ስራ ነው አባክሽ ስራ ምረጪ ይሄ ስራ ነው ባላ እንዴ ስራ ነው ይኮንም በቃ ለይፈሪ ማለት እንደለም እንደዚህ አይነት ላይ ቢዝነስ አለ እንዴ አው በቃ ኢሉሚናቲ አባል ስትሆኑ ለሴታን እየመዘገቡ አባል አረ ባክሽ እፈሪ እነስ ምንም የተለየ ነገር የለውም ጭራሽ እንደዚህ አርገሽ እኔ የዚህን ብር ነው እስካሁን ድረስ ስለብስ ስበላይ ኖርኩት አው ምንድነው አንቺ ማግራ ያሳየ ገባሽ በቃ ስትሆኑ እኮ ነው በቃ አባል ስትሆኑ ይከፈላችኋል አለቀ እኮ በሴታን ብር እኮ የገዛሁት ምንም በቃ ማረግ ልብስ እኔ ስበላ ስጠጣ ስለብስ ይኖርኩት በዛ ብር ነው በሰይጣን ብር ነው ይሄን ሁሉ ልብስ ስለብስ ይኖርኩት ለምን ትጥሏል እንዴ ገዛው እኮ ለጣበት በሰይጣን ብር ነው ስታለብሽ ስታበኝ ይኖርሽ እንዴ ምን ችግር አለው ይሄ እኮ ስራ ነው ቢዝነስ ነው በቃ ምንም ነገር አትለኝ እገልሻለሁ አባክ ገለዳለሁ እገልሻለሁ ምንም ነገር እንዳትይ እገልሻለሁ አንቺ ወደዚህ እገልሻለሁ ቶይ ልቀቀኝ ገዛው እኮ ነው የወጣውበት እኮ የሰይጣን ብር በሰይጣን ብር ነው እኔ እንደዚህ ምን እንደዚህ የሚያመነቅር እንዴ ስራው እኮ ነው በቃ ተመናቀቅኩ እንዴ በጣም ተመናቀቅኩ ጭራሽ ተመናቀቅ አራንቺ ያሳፍራል ባክሽ ምትሰሪ ስራ ጭራሽ ደሙ ለማሳመን ፍጥጥ ብለሽ ትንሽ ጥፋትሽ እንኳን ገብቶሽ አታፍሪም እገልሻለሁ ከዚህ በኋላ እንዳለሽ አትያዘኝ አንተ ራስህ አትያዘኝ እገልሻለሁ እንዳለሽ ከዚህ በኋላ እገልሻለሁ አንተ እቺ ሰይጣን ነች የባሰ ጣጣውስ ነው መከተል ስማ ሙሉ ስክድ ያረባክሽ እንዴ ምንድን ነው የሚረጋጋው ስማ ሙሉ ስክድ ሰራው ነክ ስማ ጭራሽ ልታሳምነኝ ትሞክራለች እስኪ ተረጋጋና ወራኝ ምንም ነገር አትምጪ ወደፊት እገልሻለሁ በቃ እገልሻለሁ ወደኔ ፍጣ አትምጪ
እሺ ቆይ ተረጋጋ እንዳለሽ በቃ ከዚህ በኋላ እንደሽ አልፈልግም በቃ በቃ ለዚህ ነበር ታሳምን እየተሞክራል አንቺ እንታዋት በእናት አንቺ ለምን አትጂም እንዴ ምንድነው የምታሳምኝ በእናት አንቺ ዳር የምትሆንብ ሰይጣን እኔ እኮ ላንተ ብዬ ነው እስካሁን ድረስ እሷን አመኘ መኖሬ ነው የሚቆጨኝ እኔ እስከዛ ድረስ እንዴት አይነት ሰይጣን ይሄ ሰይጣን ፈጥሮ ለቆይለም ተሰደም ንኩለስ አንቺ አራኔን ከዚህ ስታውጪኝ ይሄን ነገር ውስጥ ነው ያልፈልግም ማለት እባክሽ ሂጂ እኛ ራሱ እንድትረጋጋ ነው እኔ እዚህስ መግባት ራሱ አልፈልግም አንቺ ጥሩ ነገር ያወራሽ ኢሉሚናቲ ትያለሽ እንዴ አረሽ የሚያዝሽ እሺ ባንክ አባጃ ኪችን አርግ ይልሽ እኔ ሰይጣን ንብረትሽን ያጂና ሂጂልኝ እሺ እንዳለሽ ካየሁሽ እገልሻለሁ ይሄን የሰይጣን ንብረትሽን ያጂና ሂጂልኝ ሂጂልኝ በቃ እንዳለሽ ያለሽ አንዴ አረባክሽ ፈሪ ሂጂልኝ ከፊቴ እንዳለሽ አርተ በቃ ተዋትቺ እንዴ እገልሻለሁ ሁለተኛ ከፊቴ ብመጪ በይሽ እገልሻለሁ ሂጂልኝ ነግሬሻለሁ ሂጂልኝ በቃ እንዳለሽ አንቺ ለምን አትሄጂም አውቀሽ ነው እንዴ እንዲናደድ ሂጂ አልከሽ ከፊቴ እንዳለሽ ሁለተኛ እሺ በእናት አረጋጋው ይረጋጋል ሂጂ ብቻ አንቺ አረጋጋው እንዴ ለረጋጋ ሰይጣን እኮ ነው ስታበኝ ኖርሽ ጭራሽ መረጋጋት እንዴ አንተ በቃ ተረጋጋ እንዴ እንደዚህ ስሜት ነው እንዴ ለረጋጋ ስሜት አይቱን እዚህ ጋር አረፍ በል እስቲ አንተ በቃ ይዞ አንተ ተረጋጋ እንዴት እስካሁን ግጥ ነገር ነው ማለት ምን እንደምሰራ ከዚህ ፍታ ታጠም ነበር ኦንላይን አለችኝ እኔ እንዴት ላቅ እችላለሁ ኦንላይን ስትለኝ እኔ ሌላ ነገር ኦንላይን የሚባል ነገር እኔ በፍጹም አይገባኝም ኦንላይን ስራ ነኝ ሌላ ነኝ መሰለኝ ኦንላይን ስራ ነው እናም ስትል እንደዚህ መሆኑን ሰይጣን ስማ ወልፍስ ቅዱስ ስማ እስካሁን ደስ ሰይጣን ጋር ነበር ስኖር የነበረው እንዳለያ ታርቁልኝ ካየዋት ገላታለሁ ወርዳለች ፈራሶ ወደታች ሄዳለች እገላታለሁ ሁለተኛ እንዳያት አልፈልግም ያው እንዳደመጣችሁት ነው በጣም ተሰብሯል ልቦ ነው ተሰብሯል አዎ ማንነቱም ሁሉም ነገር እንግዲህ እሷ በዛ መንገድ ከየት እንደምታመጣ ብዙ በቃ እንግዲህ የነበረውን ሁኔታ ስለያየ ስለተረዳ አዝኗለኝ ወንድማችን እግዚአብሔር ያጽና ያበርታ እንግዲህ ምንም ማድረግ አይቻልም እርኩስ መንፈስ ከተጠናወተው ሰው ጋር አብሮ መኖር ምንም ሊጠቅም አይችልም ስለዚህ እግዚአብሔር መልካሙን ነገር ያደርጋል ላንተ ያለው ህይወት ወደፊት ይመጣል ራስን ጠብቅ ለማለት ወዳለው ወደሚቀጥለው ቪዲዮ ነው የሚጃችሁ የሚሄደው መልካም ቆይታ ይሁንልን እስኪ ሜዳ ያያችሁ አይደለም ይሄንንም በእግዚአብሔር ዝም ይላል አምላክ ይሄንንም ባዝም ትላለች በፍጹም ግን ጊዜ ስላለው ነው ሰዎች ናወደስ በእኛ አገልግሎት የሚበሳጩ ሰዎች ሚያናዳቸው ምን እንደሆነ ታቀል አጋንንት ማስለፍለፍ ማለት ምን ማለት ነው እስቲ አስለፍልፍ አንተ አጋንንቱ አለፈልፍ ብሎ አይደል እንዴ አንተ የምትለፈልፈው እስቲ አስጮሃ እኛ እንደፈለግን አረጋ ከፈለግን እንዴ ከፈለግን እንዴ ያወጣነውን አጋንንት ሁሉ እናስለፍልፍ እንዴ ቪዲዮ እየቀረጽን ከአጋንንት ጋር አውሩ ብሏል እንዴ ራሱ ሲጀመር ጌታ በአጋንንት ማስታወቂያ ስሩ ብሏል ወይ በጣም ጥሩ እንግዲህ መልሱን መልስ በመልስ ተመልሶለታል ራሱ ፓስተር የፕሮቴስታንት ፓስተሮች ራስ በራሳቸው ተመላልሰዋል ግን ያለው ሁኔታ እንግዲህ ፓስተሮች እንዲህ አርገን እናሶጣለን ርኩስ መንፈስን እያለ ነው የሚለው እንግዲህ ሰይጣንን እንደዚህ እናሶጣለን እያለ ነው በዳንስ በስክስታ ማለት ነው በትክሻ ማለት ነው መልካም ይሁንላችሁ እንደዛ ማሶጡት እኛ ችግር የለውም ነገር ግን እናንተ በዚህ መንገድ እንግዲህ አንድ ፓስተር አርኮስ መንፈስን ሰይጣንን አስወጣው ብሎ በዚህ መንገድ ካለ በጸበል በእምነቷ ሁሉ የሚወጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርጋቸው የር መንፈስ ቅዱስ የሚሰራባቸው ጸበሎች እምነቶች አሉ። በቃ ቅዱሳት ስዕላት በዚህ ሳይቀር ሁሉ ነገር የእግዚአብሔር ተአምር ይገለጣል። ያንን ግን እነሱ ሲኮኑኑ ሲተቹናለን እነሱ ዛሬ እንካ ሶፍት ብላ ይሄን ሶፍት ኩላሊትን ያድናል ብሎ እስከመድረስ የሚደርሱ የደረሱበት አው ፕሮቴስታንቱ የደረሰበት ወስታዩ ስናይ እጅግ በጣም አፋችን የሚያስጭን ጆሮአችንን ጭው የሚያደርግ ነገር እየሰማን ያለንበት ወቅት ነውና በጣም የሚገርም ነው ለማንኛውም ወደ ቀጣይ ቪዲዮ ይጃችሁ ይላለው መልካም ቆይታ ይሁንልን ሶፍትን በላውት ቆርጬ በላውት ህክምና የልኩት ኩላሊት አይቀየርም ኩላሊት ንጹህ ነው ይሄ ሶፍት ነው የሰጠው ታይታቸዋል ايه سوفتوس
የመስፈኔ ላብ ነው ተጠርጎ የተሰጠው። ይሄን ቪዲዮ መቼ ሙላችሁ ማይታችሁታል? ያላያችሁት ካላችሁ አጠራርጌም እንደሚልንገራችሁ። ጀለስ የኩላሊት ታማሚ ነበር። ኩላሊቱ ፊል አድርጎ ይውጣ ተብሏል። ከዛ መስፈኔ ጋር ይላል። መስፈኔ ምን ያረግለታል? እንደዚህ በሶፍት ላቡ ጥርግ ያረግና እንካ ብላ ይለዋል። ጀለስ ላቅላቅላቅ ልና ቤት ሄዶ ዳቦስ ከቶ እንደ ሳንዱች ይብላው እንደ እንጀራ ተጠቅሞ ወጥ ይብላበት ምንም እናቆ ታሪክ የለም። ብቻ ተሽሎት መጥቶ ሊመሰክር ሄዷል። ይሄ የላ የመስፍኔ ላብ በሶፍት ተጠቅልሎ ተበልቶ ያድናል። የገብርኤል የሚካኤል የሩፋኤል ጸበል ግን አያድንም። እኔም መብራህን ምስክሬ ነው። እንደዚህ አይነት ቪዲዮ ባየው ቁጥር ለተዋህዶ ያለኝ ፍቅር እንዴት እንደሚጨምር፣ ለተዋህዶ ያለኝ ክብር እንዴት እንደሚጨምር አይደው ይላችሁም። እመብርሃን ምስክሬ ውይ ወይ ወይ ቴንክ ዩ። ሃይማኖቴን በየቀኑ እንደወደው እንዳከብረው እያደረጋችሁ ነው። እንደዚህ አይነት ቪዲዮ እያሳያችሁኝ ማለት ነው። ለማንኛውም ይመቻችሁላችሁም። ግን እንደዚህ አይነት አትሊስት ፕሮቴስታንት እምነት ተከታዮች እንደዚህ አይነት ቪዲዮ ሲሰራ እንደዚህ አይነት ፓስተር ሲመጣ ተው በሉ እስኪ። ሁለት ፊደል ነው ተው ተው። ሃይማኖታችን አታራክስ። እኔ ስለ እንደ ሃይማኖት የምትወስዱት ከሆነ ሃይማኖት እንደ ሃይማኖት የምታከብሩት ከሆነ ተው በሉ። እንደዚህ አይነት ሰው ሲመጣ አትሊስት ሙድ መያዣ ከምትሆኑ ተው በሉ። እናንተ ይሄንንም ልክ ነው የሚል እኮ አይጠፋም። ልክ ነው የሚል አይጠፋም። ግን አትሊስት በቃ ልክ አይደለም የምትሉ ሰዎች ተው በሉ። አለቀ። እንግዲህ ወንድማችን በተለይ እኔ ሶፍቱ ጠርጎ እንግዲህ የሱን ላብ አውርዶ እንደዚህ አድርጎ ያድንሃል ብሎ ሰጥቶ ያን ደግሞ ተፈውሻለሁ በሱ ሰፍት ብሎ ሲመሰክር ስናይ የፈወሰው ለጊዜው የተራበው ሆዱ እንግዲህ ይህን ድራማ እንዲሰራ የተሰጠው ብር ነው እንጂ ኩላሊት ታማሚ ሆኖ የመስፍኔ ይህ ሲወራጭ ምናምን የነበረበት ያን የሱ ላብ የሱ ሽታ የሱን ኩላሊት ሊፈውሰው ይችላል ማለት ይህ እንግዲህ ለፕሮቴስታንቶች ራሱ ለተከታዮቹ ምን እንዴት እንደምትረዱት አላቅም። እንዴት እንደምትረዱት እንዴትስ ሊሸት አረ ወደት ገልጾታል ወንድሜ። በጣም የሚገርም ነው። እንዲህ አርጎ የመስፍኔን ላብ ሶፍቱን ጥርግ አርጎ ሰጠውን አለ በለው አላ ኩላሊቱን ተዳነ ዳነ አለ። እውነት ወይ የመስፍኔ ሶፍት እኮ ጉድ ነው በእውነት የሚገርም ነው። ለማንኛውም እንግዲህ እንዳደመጣችሁት ነው ይህንን ይመስላለኝ። በአማኞች እንዳለውም እንደዚህ አይነት ነገሮችን በእምነታችሁ የሚቀልደውን እንኳን ብትገስጹት መልካም ነው ለማለት እንወዳለን ማለት ነው። እንደዚህ አይነት አጓጉላ በእርግጥ እኮ አይ ይህስ እንደውም ይፈውሳል አይደል? ምናልባት እንዴት ነው ተቀብቶት ነው በልቶት ነው? ይህም አዚህ በፊት ለምን ነቢይ መለሰ የሚባል ሶፍትን ግጥም አድርጎ መጽሐፍ ቅዱስን እየቀደደ ሲበላ የነበረ ቤንዚን ጋዝ ሲጠጣ የነበረ አንድ ሰው ብቅ ብሎ ነበረ። ምናልባት ሰሞኑን የት እንደጠፋ አላቅም። እንግዲህ እርቦት ምናልባትም ድንጋይ እየጋጠም እንዳይሆንና ግን የምናየው ነገር ላይ በፕሮቴስታንቱ የምናየው ነገር ብዙ ነገሮችን እያየን ያለ ነው። በዛው ልክ ደግሞ በኦርቶዶክስ ላይ ነቀፋቸውን በዛው ላይ ያሲረዋል። ግን ኦርቶዶክስ ሁሌ ማሸናፊ ነች። የነ ዲዮቅልጥያኖስ የነ ዩዲት ጉዲት የነ ግራኛ አመድ ዘመን አልፋ ተሻግራ እዚህ ደርሳለች። ወደፊትም ትቀጥላለች። መሰረቷም ጉልላቷም ክርስቶስ ነው። ያጸናት እሷ ነው። የምትጸነውን በሱ ነው። ስለዚህ አሁን ወደ ቀጣይ ቪዲዮ ይዣቸው ሄዳለሁ። ወደ ዱባይ ነው ይዣቸው የሚሄደው። ዱባይ ስንሄድ ዱባይ ላይ ምንድን ነው የተከናወነው? ማን ነው ዱባይ ላይስ ምንድን ነው የምናየው የሚለውን ነገር አብራችሁ ተከታተሉ፣ እዩ፣ ተመልከቱ። እሺ በቃ አሁን ስንጀምረው እስርስር ካየ ይጥልሃል። የግዴታ ቀና ብለህ ነው እኛን ይዘህ መሄድ ያለብህ ማለት ነው። ቀና በመጀመሪያ ቀኔ ቀና ልበል? አንተ የመጀመሪያ ቀን ቀና ብለህ ነበረ ወንድም አለብ። አዎ ግን እስርስር ካየህ ስለሚጥል ነው። ለአንተ ወድጄ ነው ማየው ስርስር። አባቴ እኔ እኮ ወድጄ እኮ አይደለም ፈልጌ እኮ አይደለም እኮ ስርስር እኮ ማየው እኔ ፈልጌ መስሎ ነው። ነይ እንጂ አንቺ አብረን ምን ይዝ ብለሽ ቃል ገብተሽ አሁን ላሽት ያለሽ አባቴ። ኧረ በጣም ነው የሚያደልቀው፣ በጣም ነው የሚያደልቀው። እንዴ እናንተ ስነ ስርዓት ያዙ እንጂ አውቃችሁ ነው የሚያዳልጠውን የሰጣችሁ። ወይኔ ጌታ ወይኔ፣ የሚያዳልጠውን ሰጣችሁ ነው ለኔ? አረ ያን ወንዶ ማሪ ያዝ ያዝ ያዝ። በዚህ ነው ሰራችሁ? አዎ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። የእውነቴን ነው እኔ። ወይኔ ሙሉ ያስኩ አይደለም እኔ እግዚአብሔር። እጂ አንዱ ወንበሬ ጋር ብቻ መለሰኝ። አሁን ሌላው ነገር በእናትህ ወንበሩ ጋር ብቻ መለሰሽ። ወንበሩ ጋር እሺ፣ ቀላል ወደ እዘለኝ እዘለኝ ሰይድ እዘለኝ። አንተ በጫማ አይቶቶ በጎማውን አትዘለኝ። ካሜራማን እና እዘለኝ ምንም መቆም
አልቻልኩም እኮ አሪፍ ነው አሁን ደግሞ ባላንስን ወደ ያጂ ምንም ማቆም አልቻልኩም እኮ አሪፍ ነው አሁን ደግሞ ባላንስን ወደ ያጂ በጣም ጥሩ እንግዲህ እንዳደመጣችሁት ነው ኮሜዲያን እሸቱ እነዚህ ሁለት ወጣቶችን ማለት ነው በሰርከሱ በዚህ ስኬት ካርት ላይ እንግዲህ በጣም ልምምድ ያደረጉ በመንሸራተት ላይ በጣም እንትርሱ የተለያዩ ትሬቶችን የሚያሳዩ ናቸውና በዱባይ ጎዳና ወስዶ ትሬት ካዩ ካሳዩ በኋላ እሱ ደግሞ ይሄን ነገር ሊሞክር ስኬት ካርት አድርጎ ነበር ነገር ግን አልቻለም እሺ እንግዲህ ሊወድቅ የተንገዳገደ ጅግ በጣም በ እንደውም አንደኛው ቪዲዮ ላይ አንደኛው ፓርት ላይማ በጣም ስቲል ወደፊትም የሄደበት ርቀት ላይ በጣም ከባድ ነበር በጣም ፈርተው ነበር ያው ይሄ በዚህ መንገድ ነው ያያችሁት መልካም ወደሚቀጥለው ቪዲዮ ቤተሰቤን ንቂ አንተን ተማምኜ ስላንተ ሰወግን ሆነቱን ንገረኝ ታፈቅረኛለህ ግን ካንቺ የተሻለ ሌላ እንደማይመጣ ልቤ ሳይረዳ አንቺን አግኝቶ እንኳን ይሄ ሞኙ ልቤ የኋሊት ፈነዳ ገለየን አጎደፍኩንኩኝ ወንዳዳሪ ነ ያልበጀውሽም ሌላ ሰው አፍቅር እንኳን ለዘላለም ለደቂቃ ሳጣህ ልቤ እየበረየ ያፈቀረን መርሳት እንዴት ቀሎታየ ምን ላይ ተቀምጠህ ነው የቀረበህ ሰማይ እንዴት ባንድ ገላ ወጣ ሁለት ዛፍ ላይ የዘላለም ነሽ ሁልጊዜ የሚያልከኝ እንዴት ባንድ ለሊት በስሜት ቀየርከኝ አይደርስብሽ ጭራሽ ባይገባሽ ነው እንጂ ማቴዎስ ንቀሽ በኔም እንዳትፈርጂ የተም ተገላልጦ ሰይጣን ሹክ እንዳለው ራቁት ገላይቶ አለማ መንዘር ገለ ወንድ ልጅ ሞት ነው ከማንም አብልጬ ልብክን ሳመልከው አምኜ ብሰጥህ ቀኔና ጨለምከው የበደልኩሽ በደል ጊዜን ሰርቆኛል ጠንክሯል ህመሜ ቀኔን ተቀምጬ እንዴት ስላንቺ ቀልጬ ነቃለሚ ሀዘን ለመቋቋም ገደብ አለው ልክም እኔ እኮ ሴት ልጅ ነኝ አላሳዝንክም ልቤ በጭካኔ ከሰይጣን ቢከፋ ከሐሞት ቢመርም እንደዚህም በድያት ሽርፍራፊ ተስፋ ሳይኖራት አይቀርም የበደለ አይኔን ዛሬም ድረስ ለታዩል ለተጓጓለች አረሷስ ለጉድነች ፈውስ ላታገኛ ይዳን ነገር ተገብቶ ገዳም ሰብሬዋለሁ በመንጀርዋ ስቃይ ተቋቋም ስቃም እንዳታልፍ ሲያስቸግራት የሰዎች ስላቅ አርግፌዋለሁ ጥርስኩ የላትም እንደምን ተሳቀ በድያታለሁ ሀገር ጉድ ስኪል ሰውስ ከመያማኝ ስጎዳት ሳይሆን እየበደልኳት ስታፈቅረኝ ነው ሽንፈት የሚሰማኝ ግጥም ነው በጣም ደስ የሚል እንግዲህ በግጥሙ የሚታወቅ ልጅ ነው በተለይ በቲክቶክ ምናምን እንዳ ምን አደምጠው ነው በጣም ሴቷም በተመሳሳይ ማለት ነው ጥሩ ነው በርቱ ቀጥሉ የተሻለ ስራ ይዛችሁ እንደምት ተስፋ እናደርጋለን ቆንጆ ነው በቅርቡ አዲስ ዜና አለን ያው ሁላችሁም ይሄን አዲስ ቻናል ሰብስክራይብ ያደረጋችሁ እንድትተባበሩን እንጠይቃለን በቅርቡ አዲስ ዜና አለኝ እስቲ አዲስ ዜናውን ከሷስሙት እንቺ ሰላም ሰላም ቤተሰቦቻችን ለሰጣችሁን አስተያየቱላ እናመሰግናለን በጣም ደስ ብሎኛል እና ብዙ አዲስ ነገሮች ተፈጥሯል በፊት የተገፈው መስሎኝ በጣም ከፍቶኝ ነበር አሁን በጣም ደስተኛ ነኝ አመሰግናለሁ የኢትዮጵያ ልጆች ሁላችሁ አመሰግናለሁ አዲስ ነገርም አለ ባለቤቴ የመዳን ተስፋ ሊኖረው ይችላልና ሁላችሁም በጸሎት አግዙ አንድ ባላብት ቃል ገብቶልናል ህክምናውን በነጻ እንዲከታተል አደስ ብሎኛል የሚመጣውን ነገር እስኪ አብረን ያለን በጸሎት አግዙ ላይክ ሰብስክራይብ አድርጉልን እናምሳ ስላደረጋችሁልን ነገር በጣም እናመሰግናለን ቤተሰቦቻችን ይሄን አዲሱን ቻናላችን ሰብስክራይብ ላይክ ያርጋችሁ ተባበሩ በቅርቡ ጤነኛ ሆኜ እንደምንገናኝ ተስፋ አደርጋለሁ አመሰግናለሁ ስለተብብራችሁ እናመሰግናለን ሁላችሁንም አመሰግናለሁ እግዚአብሔር ይስጥልኝ እግዚአብሔር ይባርክልኝ ሁላችሁንም አስተካጎን ይለልባላችሁ እንዳላችሁ እግዚአብሔር ይስጥልኝ እንግዲህ ምን አለ መሰላችሁ እኔን ነገር ይሄን ቪዲዮ ሳቀርብላችሁ ዝም ብዬ አይደለም ከዚህ በፊት ማነው ታማኝ በሚል ፕሮግራም ላይ ቀርቦ ነበር ኢንተርቪው በተደረገው ሰዓት እሱ አይነ ስውር ነው እሷ ደግሞ የሱ ባለቤት ነች ነገር ግን አይነት ስውርነቱን ማየት የተሳነው በሚለው ይተካከለልኝ ማየት የተሳነው ነው እሱን እንግዲህ በማንነቱ ወይም ባለበት በደረሰበት የአካል ጉዳት ሳትደፋፈር ወደ ሌላ ነገር አላዘወትረችም ከሱን ከጎን አርጋ ሌላ ነገር አልሄደችም ስለዚህ ታማኝ ንጹህና የተገኘች ሴት በመሆኗ እንግዲህ በዩቲዩብ ላይ ቀጥታ ዩቲዩበሮች ኢንተርቪው ያደርጉ አይተናል ከዚያን መሰረት አድርጎ እንግዲህ ከዛ በኋላ እነሱም ወደ ዩቲዩብ ራሳቸው ዩቲዩብ ቻናል ከፍተው
ወደ ዩቲዩብ እንደመጡ እየነገሩን አሉት። ምናልባት ዩቲዩብ ቻናላቸውን በርግጥ አላቅም ባሪኞን በዛ መንገድ መታወር መልካም ነው። እሱ አይነ ስውር ነው። እሷ ደግሞ የሱ ባለቤት ነች። በዚህ መንገድ ግን እንግዲህ አይነ ስውርነቱ ከዚህ ከማይት ከተሳነው ላይ እሱን ነገር ያይኑን ጉዳይ በአንድ ባላት በነጻ እንዲከታተል በሚል እርዳታ ያደረገለት ነው። እግዚአብሔር እንግዲህ በዛ ባላብ ታድሮ እግዚአብሔር ከስ ይገለጥለት ወደ ብርሃኑ ይመልሰው ወንድማችን ላለን። እንደዛ አይነት እህታችንም ደግሞ ታማኝ ሆነሽ ስለተገኘሽ እንግዲህ እግዚአብሔር ያክብርሽ። እንደዚህ ታማኝ እንደሆነሽ እግዚአብሔር ለታማኝነት ለወደፊቱም ታማኝ ሆነሽ እንድትቀጥይ የርሱ ፈቃድ ይሆንላለው። በጣም ጥሩ ነው። መልካም በርቱ እና በረታችኋለን። እኛም መልካም ጊዜ እና የመጨረሻ አንድ ቪዲዮ አይተን የዛሬው ቪዲዮን በዚህ ላይ ቋጫለው ማለት ነው። እንግዲህ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። አሁንም ያላችሁት ቤተቃና ቲዩብ ነው። ቤተቃና ቲዩብን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን ግን እንዳትረሱ። በቀጣይ የሚለቀቁ አዳዲስ ቪዲዮዎችን በቀጥታ ትከታተላላችሁ ማለት ነው። ስለዚህ ይሄንን ካልኳችሁ በኋላ ወደ መጨረሻው ቪዲዮ በዚህ አድምጣችሁ እንላያያለን። መልካም ጊዜ ሆነላችሁ። ሰው ራሱን መግዛት የሚችለው መጀመሪያ ስለራሱ ሲያውቅ ነው። እኔ ማነኝ ማለት ሲጀምር ነው ራሱን ለመግዛት የሚችለው። እኔ ማነኝ ማለት ሰው ራሱ ሰው የሆነበትን አላማ፣ ከሱ የሚጠበቀውን ማንነት፣ ምን ማድረግ ይጠበቅብኛል፣ እኔ ማነኝ፣ ከየት ተገኘው፣ ያው የመጀመሪያው የሰው ልጅ ጥያቄ መሆንም ያለበት ስለሆነ እሱ ሰው ሆኖ የተፈጠረው እንግዲህ አእምሮአዊ ነው። ሰው ማለት ያስባል፣ ይመራመራል። ሰው ከሌሎች ፍጡራን የሚለየው በማሰቡ ነው። ይህንን የማያስብ ሰው በተቃራኒው ምን ይሆናል? አጥፊ ነው የሚሆነው፣ ወንጀለኛ ነው የሚሆነው። ይህን የማያስብ ሰው የራሱን ማንነት ክብርም አያውቅም። እንደምታዩ አሁን ያለንበት ሀገራዊ ሁኔታ ከዚህ የመነጨ ነው የሚመስለው። ሰዎች ስለ ራሳቸው ባለማወቃቸው፣ የሰውን ክብር ባለመረዳታቸው፣ የራሳቸውን ክብር ባለማወቃቸው የሌላውን ሰው ክብር ይነካሉ፣ የሌላውን ሰው ማንነት ይነካሉ። እና ለዚህ ዓለም ሰዎች ሳያቸው በጣም ይገርመኛል። አሁን ሰው እስር ቤት ገብተው ለምሳሌ አንድ ክፍል ብዙ ሰው ሊኖር ይችላል። 10 ሰው ቢኖር ከታሰረ የሆነ እስር ቤት፣ እዛ ቤት የታሰሩ ሰዎች መቼም እስር ቤቱ በስሜ ይደረግልኝ ብሎ ሊከራከር ይችላል? አይችልም አይደል? ጊዜያዊ እንደሆነ እናውቃለን አይደል? እንደምንወጣ የታሰረ ሰው መቼም የታሰርኩበት ቤት በስሜ ይሁንልኝ ብሎ አይደለም ፍርድ ቤት የሚሄደው። ቅጣት ይቅለልልኝ ልፈታ ነው የሚለው እንጂ ታሰርኩበት ሩም በስሜ ይደረግና እዚህ ለዘላለም ልኖር አይልም። የስቃይ ቦታ ስለሆነ የመቀጫ ቦታ ስለሆነና እዚህ ዓለም ያለን ሰዎች ምን ያህል አስቀያሚ ዓለም ውስጥ እንዳለን እንኳን የተረዳን አይመስለኝምና በቦታ በመሬት በቋንቋ በነገድ በምናምን በምናምን ሲጣላ ሰው ስታዩ ለዘላለም እዚህ ይኖራል ብሎ የሚያስብ ነው የሚመስለው።